የዩቱብ ታምብኔላችንን እንደዚህ አድርገን በቀላሉ መስራት ሰላም ውድ የቻናላችን ቤተሰቦች በዛሬ ቪዲዮአችን በስልካችን ምርጥ የዩቱብ ታምብኔል እንዴት እንደምሰራ እንመለከታለን። በመጀመሪያ ወደ ፕሌይ ስቶራችሁ ትሄዱና canva.com ብላችሁ ይሄኛውን አፕሊኬሽን ታወርዳላችሁ ማለት ነው። ይሄንን አፕሊኬሽን ካወረዳችሁት በኋላ እዚህ ጋር ተከፍታላችሁ ኦፕን የሚለውን በመቀጠል እንደዚህ ወደ ውስጥ ያስገባችኋል ማለት ነው። እናንተ እዚህ ጋር ሶሻል ሚዲያ የሚለውን ትጫኑታላችሁ። በመቀጠል ወደዚህ ያስገባናል። እዚህ ጋር ለኢንስታግራም ፖስት ነው የምትፈልጉት ለፌስቡክ ፖስት ነው የምትፈልጉት ይላችኋል። እዚህ ጋር ለኢንስታግራም ስቶሪ ነው የምትፈልጉት ለዋትስአፕ ነው የምትፈልጉት የሚለው እዚህ ጋር ያስመርጣችኋል ማለት ነው። እኛ ግን የምንፈልገው አሁን ለዩቱብ ታምብኔል ስለሆነ ወደ ጎን ያደረገን እዚህ ጋር ዩቱብ ታምብኔል የሚለውን እሱን እንጫነዋለን ማለት ነው። በመቀጠል እዚህ ጋር ይሄኛውን አምጥቶልናል። እዚህ ጋር ጽሁፉን እንቀይራለን ማለት ነው። እዚህ ጋር ይሄኛውን እናጠፋለን። ከዛ ዩቱብ ታምብኔል ብለን እዚህ ላይ እንጽፋለን ማለት ነው። አሁን ይሄ ዩቱብ ታምብኔል የሚለውን እዚህ ጋር ጽፈናል። በመቀጠል እዚህ ጋር ሌሎችንም ጽሁፎችን መጨመር ከፈለጋችሁ ትጨምራላችሁ ማለት ነው። እኔ ግን አሁን ስለማልፈልገው እንደዚሁ ይሄኛውን እንደልትና እንደዚሁ አሪፍ ታምብኔል ስላገኘን እንደዚህ ጽፈን ከጨረስን በኋላ በመቀጠል እዚህ ጋር በቀኝ በኩል የሴቭ ምልክት አለች። የሴቭ ምልክቷን ትጫናላችሁ ማለት ነው። በመቀጠል እንደዚህ ያመጣላችኋል። እዚህ ጋር ከታች ዳውንሎድ የሚለውን ትጫናላችሁ ማለት ነው። በመቀጠል እዚህ ጋር ከታች ዳውንሎድ የሚል አለ። ዳውንሎድ የሚለውን ትጫናላችሁ። አሁን እንደምትመለከቱት ሴቭ እያደረገልን ነው። አሁን እንደምትመለከቱት ሴቭ አድርጎልናል ወደ ጋላሪያችን። ከዚህ በመውጣት ጋላሪያችን ላይ እንመለከታለን። በመቀጠል ከአፕሊኬሽኑ እንወጣለን። ቀጥታ ወደ ፎቶ የሚለው ውስጥ እንገባና ይሄው እዚህ ጋር እንደምትመለከቱት ካንቫ የሚል አለ። ካንቫ የሚለውን እንጫናለን። አሁን ይሄው እንደምትመለከቱት የዩቱብ ታምብኔላችንን እንደዚህ አድርገን በቀላሉ መስራት እንችላለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። በሌላ አስተማሪ ቪዲዮ እስከምንገናኝ ድረስ ይመቻል።